ሁላችሁም ሰላም ሰላም ብያለሁ። እሺ ቅድሚያም ሰጡን ነገር ለዩ ብለና እንግዲህ የቀለበቱ ታሪክ የሚባል አንድ ታሪክ ናሬት ለማድረግ እሞክራለሁ። ይሄ ታሪክ የቀለበቱን ታሪክ የሚባለውን እናነሳለን። እንደዚህ ብለን ስናመጣው በውስጥ ታዋቂነት ልንነግራችሁ የፈለግነው ነገር ስላለ ነው እና በአንዳንዴ እንደዚህ ነት ክላሶችን ስናመጣ አይምሯችሁ ከተለያየ ሁኔታ ውስጥ ተስቦ የተለያየ ድርጊት ሲሰራ ስለዋለ ወደዚህ ስትመጡ በደንብ ትኩረታችሁና ማስተዋላችሁና ይሄ በመናም የሚመለከታችሁ ማቅም ከፍ ይላል እንዲመጣ ስለምንፈልግ አንዳንድ ታሪኮች ያነሳን እናመጣለንና ለእናንተ አስፈላጊ ነገር ወይም አስፈላጊው ነገር የቱ ነው ብለን እንጠይቃለን። እና በዚህ ውስጥ የቀለበቱን ታሪክ የሚባለውን እናነሳለን። አንድ መምህር በዝንዴ ማሳ ውስጥ እየተንሸራሸረ ነበር። በመሃል የርሱም ደቀ መዝሙር ወደ እርሱ መጣና በነገራችን ላይ ደቀ መዝሙር ተከታይ ማለት ነው ወይም የሱን ትምህርት እየተቀበለ ሊበቃ የተዘጋጀ ቀጥሎ ደግሞ ለማስተማር እየተዘጋጀ ያለ ሰው ማለት ነው። ጥያቄ ጠየቀ። በሕይወት ውስጥ አስፈላጊ ነገር የቱ እንደሆነ አላውቅም ማለት ይህንንም የማወቂያ ሚስጥር ምንድን ነው ብሎት ደቀ መዝሙሩ መምህሩን ይጠይቀ። ከዛ መምህሩ እንዲህ ብሎ ጠየቀ፣ በቀኝ እጅ ጣት ላይ ያለው ቀለበት ለአንተ ምንድን ነው ብሎ መምህሩ ጠየቀ። አስተማሪውን መምህሩን ጠየቀው፣ ተማሪ ለእኔ እኮ በጣም አስፈላጊ ነገር ለምን ወረወርክብኝ እያለ መነጫ ልጅ። የመምህሩ መልስም እንዲህ ነበር፣ አዳምጥ። ስታገኘው ይህንን አስተውላል፣ ለአንተ እጅግ በጣም አስፈላጊው ነገር ቀለበት ነው ብሎ ጠየቀ። እና እንግዲህ ብዙ ጊዜ የሆኑ ነገሮች ለመለየት እንቸገር ይሆናል ወይ ለመለየት ትቸገሩ ይሆናል። አንዳንዴ ካላጣናቸው በስተቀር አስፈላጊ ስለመሆናቸው እንኳን የምንዘናጋቸው ነገሮች በጣም ብዙ ናቸው። በእጃችን ላይ ያሉና ብናጣቸው ግን የሚያንገበግቡን ወይም ዛሬ ላይ ባለማድረጋችን ነገ በጸጸት የሚሞሉን ምን አይነት የህይወት ጉዳዮች አሉብህ ወይ አሉብሽ ወይ አለባችሁ? በህይወት ላይ ቅድሚያ የምትሰጡትና አንገብጋቢ ጉዳይ ለእናንተ ምንድን ነው? ቤተሰብ፣ ስራ፣ ጤና ወይስ ምን? ለእናንተ አስፈላጊው ነገር ምንድን ነው? ዛሬ እንዲህ ብለን ይጀምራል። በዚህ ታሪክ ውስጥ የሆነ ነገር የገባችሁ ይመስለኛል። ብዙ ጊዜ የሆኑ ነገሮች ለመለየት ትቸገራላችሁ። አንዳንዴ ካልጣላችኋቸው በስተቀር አስፈላጊ መሆናቸውን እንኳን የምትዘነጓቸው ነገሮች በየእጃችሁ ላይ አሉ፣ በያጠገባችሁ አሉ፣ በየሁኔታዎቻችሁ ውስጥ አሉ። እጃችሁ ላይ ያሉና ብትጥሏቸው ግን የሚያንገበግቧችሁ ትኩረት ያልሰጣችኋቸው ወይም ዛሬ ላይ ባለማድረጋችሁ ነገን በጸጸት የሚሞሉን ወይም ህይወት ወደኋላ ወደፊት የሚያደርጉን ጉዳዮች አሉ። እና አሁን ለእናንተ በጣም አስፈላጊው ነገር ምንድን ነው? ቤተሰብ፣ ስራ፣ ጤና ምንድን ነው ለእናንተ አስፈላጊ ነገራችሁ? ኮሜንት ላይ መልስ እንዳትመልሱ፣ ወደ ውስጣችሁ ተመለሱ። ፍጹም ትኩረታችሁ እንዲሆን እፈልጋለሁ ራሳችሁ ጋር። ምንም ነገር እንዲረብሻችሁ አልፈልግም። ዛሬ ለእናንተ አስፈላጊው ነገር ምንድን ነው? ቤተሰብ፣ ስራ፣ ጤና ወይስ ምን? በዚህ ታሪክ ውስጥ ምን ተረዳችሁ? ድንገት አንዳንዴ ከእጃችሁ ላይ ተነጥቀው ቢወረወሩ የሚያጎልባችሁ ነገር፣ ነገሮቻችሁን ሁሉ የሚሰርቁ ነገር፣ ነገር ግን እጃችሁ ላይ ይዛችሁ ያልታዩአችሁ ነገሮች ምንድን ናቸው? ዛሬ ቅድሚያ ለእናንተ የምትሰጡት ነገር እንድትለዩ እናበረታታለን። መንገድ እናሳያለን፣ አቅጣጫ እናሳያለን። መተግበር እናንተ ስራ ይሆናል።
አንዴ የህይወት አላማችሁን ካወቃችሁን ካያችሁ በኋላ በእነሱ ላይ ቅድመ ተከተል ማስያዝ ይቀራችኋል ማለት ነው። ምን ያልኩ ነው? ትናንትና ለላይ የህይወታችሁ ዋና አላማ ለይታችኋል። ዛሬ ቢያንስ ቀን ላይ ስትሰሩ ሁላችኋል። የሥራ አላማችሁን ለይታችኋል። የህይወታችሁን አላማ ለይታችኋል። ትናንትና ለይተናል አይደል? በ275 ቃላቶች ውስጥ ለይተናል። እና አንድ የህይወት አላማችሁን የሥራ አላማችሁን ከለያችሁ በኋላ እነሱ ላይ ቅድመ ተከተል ማስያዝ እንግዲህ ይቀረናል አይደል? ሙሌ በጣም የተቀራረቡ ነገሮች ነው ያሉትና የትኛውን ላስቀድም የሚል ጥያቄ እውነት ትናንትና የሰራ ሰው እውነት ለመናገር ልዕልት ብቻ ነው ላከችልኝ። ሌሎቻችሁ ስሩ አትስሩ አላቅም፣ ግን ልዕልትዬ እርግጠኛ ነኝ የትኛውን ቅድሚያ አልስጥ የሚል ትንሽ ውዥንብር ውስጥ ገብተሽ ሊሆን ይችላል። እና በህይወት ውስጥ እና በስራ ውስጥ የትኛውን ላስቀድም የሚል ማለት ነው። ዛሬ በህይወታችሁ ምን እንደምታስቀድሙ ለዩ። ለየትኛው ህይወት አላማችሁ ቅድሚያ እንደምትሰጡ ትለያላችሁ። ለየትኛው ህይወት የስራ አላማችሁ ቅድሚያ እንደምትሰጡ የምትለዩባቸው መንገዶች እናሳያለን። እና ቅድሚያ መስጠት ካላወቃችሁ በህይወታችሁ የሚገጥማችሁ ማዕበሎች ወደ አሻቸው እንዲገፋችሁ ትፈቅዳላችሁ ማለት ነው። ቀዛፊው የእናንተ ጀልባ ሌላ የሆነ እናንተ ጀልባ ትሆናላችሁ። ያ ጀልባ ደግሞ የሚቀስፈው ሰውዬ ደግሞ እናንተ አይደላችሁ፣ እናንተ ጀልባው ትሆናላችሁ። በጣም የሚያሳዝነው ሁኔታ ደግሞ የሚቀስፋችሁ ሰውዬ ደግሞ እጁ ላይ ኮምፓስ የለውም። እና የሆነ ማዕበል ሲመጣ ማዕበሉን አዱ እንጂ እናንተን የሚመራው እናንተ ወደምትፈልጉበት አቅጣጫ ሊወስዳችሁ የሚችለውን ኮምፓስ እጃችሁ ላይ ከሌለ ትልቁ ስብስብ ውስጥ ነገር ነው የምትገቡት። ማዕበሉ ወደ አሻው እየገፋችሁ ይመጣል ማለት ነው። አንዳንድ በህይወታችሁ ውስጥ ማዕበል የሚሆኑ ነገሮች አሉ። በህይወት ትርጓሜ ውስጥ ስታመጧቸው የሆነ መልእክት ይላክላችኋል በየደቂቃው። አሁን እንኳን እኛን እየሰማችሁ የሆነ ነገር እየጎረጎራችሁ ነው አንዳንዶቻችሁ። እንደዚህ አይነት የአይምሮ መቀንጨር ያለባችሁ ሰዎች ፈጣሪ ይርዳችሁ። እዚህ እየሰማችሁ እዛ እንሰራለን የምትሉ ሰዎች ማለት ነው። የሆነ መልእክት ትቀበላላችሁ፣ ትመልሳላችሁ። ፌስቡክ ላይ የሆነ የሚገዛ ማስታወቂያ ይመጣላችኋል። የሆነ ዲጂታል ማርኬቲንግ አንድ የሆነ ነገር ያሳያችኋል። ይሄን ግዙ የሚል ማስታወቂያ ታነባላችሁ፣ ትገዛላችሁ። አንድ ሰው የሰራላችሁን የሆነ ነገርን በቃ ቁጭ ብላችሁ ትበላላችሁ። የሆነ የእናንተ ነገር የለውም። ከዛ ደግሞ ትንሽ ቁጭ ትላላችሁ። የሆነ ሰው እየሰራችሁ ያላችሁትን ስራ በሆነ ወሬ ያስጀምራችኋል። አሁን እንኳን እኛን እየሰማችሁ የአገር የስልክ ጥሪ እናንተ ጋር ይገባል። ታቋርጡና እንዴት ነሽ አክስቴ፣ አክስቴ ልጅ ያለሽ። የመጣው ማዕበል ሙሌ የእናንተን መንገድ በመሃል እየመጣ እያንገጫገጨ ወደ ፈለገው ነገር ይወስዷችሁ፣ ወደ ፈለገው ነገር ማለት ነው። በጣም ብዙ መጥቀስ እንችላለን። ጊዜያችን በሙሉ ይህ ሁሉ ቀናትን ይሄን ነገር እየገለጽን ስለመጣን ያን ያክል ኢምፖርታንት አይደለም ወይ አስፈላጊ ነገር አለ። ግን በህይወታችሁ ውስጥ አንዳንዴ ቀናችሁን በእናንተ ቁጥጥር ውጭ ሆኑና ሁኔታዎች ይመሯችኋል። ይሄ የሚሆነው መቼስ ቅድሚያ የምትሰጡትን ነገሮች መለየት ስላልቻላችሁ። ዛሬ እሱ ላይ በደንብ ጠበቅ አድርገን እንመጣለን። ታዲያ ታላቁና ዋነኛው ነገር የህይወታችሁ ጥያቄ ለምን የሚል ጥያቄ መሆን አለበት። እንደዚህ አይነት ሰዎች እዚህ ውስጥ ካላችሁ የመጣው ነገር ሁሉ ወደዛና ወደዚህ የሚያምታታችሁ ከሆነ በሰዎች ሀሳብ፣ በሰዎች ፍላጎት፣ በሰዎች ነገሮች እየተነዳችሁ የምትሄዱ ከሆነ ቆም ብላችሁ ለምን ብላችሁ ራሳችሁ መጠየቅ አለባችሁ። ታላቁና ዋነኛ የህይወት አላማችሁ የህይወት ጥያቄዎቻችሁ ለምን የሚል ነገር ማለት አላማችሁን ካወቃችኋል፣ ለምንድን ነው ግን እንደዚህ የማደርገው? ለምንድን ነው እንደዚህ ግራና ቀኝ እየተጋባው የሚሄደው ብላችሁ አእምሯችሁ መጠየቅ አለባት። እስከዛ ድረስ ፈረስት ክላስም ሰከንድ ክላስም እንደዚህ አይነት ውዥንብር ውስጥ ያላችሁ ሰዎች ትኖራላችሁ። የሚገርመው ነገር ደግሞ
منو ما عند هج لاتشو منو ما عند دمبر لاتشو منو ما عند كرمة كتر لاتشو منو ما عند كرمي أمسات وسن نجار عتاقو مهم لاتشو وانا لما لاتشو هلمان لاتشو هلمان لاتشو وانا لما لاتشو بوانا لما تشوس بقولك كفلا تشوتال يهود على ما تشو نسر على ما تشو لاتشوتال يهود نسر على ما تشو لي كرمي أمسات من تشلو تن نجار كان لياتشو منو ما عند هج لاتشو منو ما عند دمبر لاتشو منو ما عند كلمة كتر يلم من عينت كرمي عم تسد وتم نجار نانتوست يلم مال بس أما استجارينا عدا جني أنا جم بدم بلي جوا شو قال شال دمو ليلام مساري نيجا مر لاجو راسا شو مسار أرجونا أهو لاي يتني لاجو من لاين لاجو من يارا جاتو من دينو قلبة تاجون جلزة تاجون جزية تاجون من دينو يبزب بزيان ጉልበታችሁን ግዚያችሁን ገንዘባችሁን ምን ላይ ነው ይጨርሳችሁ ያላችሁት ራሳችሁን ጠይቁ በተቻላችሁ አቅም በታማኝነት ልትመልሱ ይገባችኋል ለራሳችሁ ለኛ አትመልሱልን ምን ላይ ነው ግን ኢንቨስት ያረጋችሁ ያላችሁት መነቃቀም ላይ ናችሁ ራሳችሁ ላይ ኢንቨስት ማድረግ ላይ ናችሁ ገደባላችሁ ልታረጉና ላታረጉ የምትፈልጉት ነገር ላይ አስቀምጣችኋል ቀድሚያም ትፈልጉ የምትሰጡና ማሰጡን ነገር ላይ ይታችኋል አሁን ግን እንደዛ እንደዚህ ብላችሁ መልስ ከመልሳችሁ በፊት ግን አንድ ነገር እንድታረጉ አበረታታችኋል ተጨማሪ መልስ ከመስጠታችሁ በፊት አንዳንዶች እንደምትመልሱ ያው ባይ ዲፎልት ይገባና መልስ እየመለሳችሁ እንደሆነ እናንተ አይምሮስ ነገር ግን አንድ ያቆሙና ይህን ከመለሳችሁ በፊት ትናንትና መሰረት አድርጋችሁ የጻፋችኋቸውን የህይወት ዓላማና የሥራ ዓላማ ዝርዝራችሁን እስቲ ፊት ለፊታችሁ አርጉታል ቅደዱት ከፈለጋችሁ ከኖት ከማስታወሻችሁ ላይ ግዴለም አንድ ቅደዱትና በኋላ ጽፉታላችሁ በስቴፕለር እናም ትመጡታላችሁ ወይ በእሁ በማስቲካም ማጣበቅ ትችላላችሁ እስቲ አንድ ቅደዱና ከዚህ ኖት ያያዛችሁ ፊት ለፊት አስቀምጡልኝ የህይወት ዓላማችሁንና የሥራ ዓላማችሁ በጣምቱ ታዲያ አሁን ምጠይቃችሁ ንግድ ጥያቄ በቀን ውስጥ ቢያንስ ዛሬ ትናንትና ወቃችሁት እንበል ወይ ከዚህ በፊት ደግሞ ታቆታላችሁ ምን እንበል ትናንትና ያወቃችሁ ልጆች ከዚህ በፊትም የገባችሁ የተረዳችሁ ልጆች በቀን ውስጥ ምን ያህል ሰዓት ለህይወታችሁ ዋና ዓላማ ማሳካያ ወይም ለስራችሁ ዋና ዓላማ ማሳካያ የማይጠቅማችሁን ስራዎች አሳልፋላችሁ የማይጠቅማችሁን ስራዎች ነው ገምግሙ እስቲ ራሳችሁ ለነዚህ ጥቅም የሌላቸው ነገሮች ምን ያህል ታሳልፋላችሁ ምን ያህል ግዚያችሁን ቀን በቀን ውስጥ ቀን ማታ ሂደት በሰዓት ሽርፍራፊ ሰከንዶች ውስጥ ምን ያህል ግዜ እነዚህ ነገሮች የማይጠቅሙ ክስተቶች እናንተ ላይ ታመጣላችሁ ተገብራላችሁ ትፈቅዳላችሁ ምን ያህል ነገሮችን እነዚህን እንዳይሳኩ የእናንተ ራሳችሁ የህይወት ክንውናችሁ ጥላ ይሆንባችኋል እስቲ በደንብ ላይ በደንብ ቢያችሁ እነዚህ የህይወት ዓላማና የሥራ ዓላማችሁን የማይጠቅሙ ድረገጦችን ስታስሱት ውላላችሁ የማይጠቅማችሁ የቴሌቪዥን ፕሮግራም በማየት ታሳልፋላችሁ ለህይወት ዓላማችሁና ለሥራ ዓላማችሁ የማይጠቅማችሁን ኮተቶች በመግዛት ግዜ ታሳልፋላችሁ ወይስ ከነዚህ የህይወት ዓላማና የሥራ ዓላማችሁ ጋር ተቃራኒ የሆኑ የሥራ ሂደት ላይ ታሳልፋላችሁ ወይ ተቃራኒ የሆነ የሥራ ሂደት ላይ ታሳልፋላችሁ ወይ ራሳችሁን ጠይቁ ለነዚህ ፊት ለፊታችሁ ላሉ ግራና ቀኝ ላሉ ለህይወት ዓላማችሁና ለሥራ ዓላማችሁ ላልታሰበባቸውና ላልታቀደባቸው ጉዳዮች ምን ያህል ገንዘብ ታባክናላችሁ ታወጣላችሁ እነዚህን ሁኔታዎች የማይጠቅሙ ማስታወሻችሁ ላይ መልስ እየመለሳችሁ መሄድ አለባችሁ እነዚህ የህይወት ዓላማችሁና የሥራ ዓላማችሁ ላይ
አጠገባችሁ ዙሪያችሁ ያሉ ስለናንተ የማይጨነቁና የማያስቡ ሰዎች ጋር ያላችሁ ግንኙነት እንዴት ነው? አሁን እየሰራችሁ ያላችሁት የሥራ ሁኔታችሁስ እንዴት ትገመግሙታላችሁ? እንዴት ተወስኑታላችሁ? እነዚህን የህይወት ዓላማና የሥራ ዓላማ ያሳካል ወይ? እስከዛሬ ያላችሁ ሀቢት ወይም ልማድ አሁን ዛሬ ስትተገብሩት የገባችሁ ልማድ እንዴት ነበር? ቀድሞ የታቀደን እቅድ ተሰራላችሁ ወይስ እንደመጣላችሁ እንደፈለጋችሁ እንደዘላን ህይወት ከዛፊ የፈለጋችሁትን እንደ ሰሜን ተራራ ዘላን ጭላዳ ዝንጀሮ ያገኛችሁትን የምንጨቃችሁ ነው የምትሉት? ወይስ በቀደና በፕላን ነው ስራዎቻችሁን የምታከናውኑት? የእናንተ ሀቢት የጋን ገንዘባችሁና ግዚያችሁን እንዴት ነው የምትጠቀሙበት? በማሰብስ ምን ያህል ግዜ ታጠፋላችሁ? ምን አይነት ስራዎች ኃላፊነቶችና ግንኙነቶች እንዴት አርጋችሁ ታሳኩታላችሁ? አጠገባችሁ ትናንት ቁጭ አርገን አጽፈናል። የህይወት ዓላማችሁና የስራ ዓላማችሁ ለታሳኩበት የምትችሉ ማንነት እናንተ ውስጥ ተገንብቷል ወይ ነው ጥያቄ። ቀጥላችሁ አይምሯችሁ ውስጥ የምትጠይቁት ጥያቄ ጠቃሚና ለህይወታችሁ አስፈላጊ ነገር የሆኑ ነገሮች ትኩረት ማታደርጉባቸው ነገሮች ምን ምንድናቸው? እነዚህን አሁን የህይወት ዓላማና የሥራ ዓላማዬ ብላችሁ በዋና ዓላማ ውስጥ የተቀለላችሁት በዛ ውስጥ የህይወት ዓላማና የሥራ ዓላማ ብላችሁ እናንተ ልታሳኩበት የማትችሉ ሁኔታዎች እናንተ ውስጥ ምን አላችሁ? ይሄንን መጀመሪያ ግልጽ ማድረግ ይገባችሁ። አሁን ላይ ዛሬ ትናንትና ከሰማችሁ በኋላ ምን ላይ ነበር ግዚያችሁን ጉልበታችሁንና ገንዘባችሁን ስታባክኑ የቆያችሁት? ምን ላይ ነበር? በእናንተ ህይወትስ ቀድሚያ ልትሰጧቸው የሚገባቸው ነገሮች ምን ምን ናቸው የሚለውን ነገር ከመማማራችን በፊት እነዚህ መሰረታዊ የግል የራሳችሁን ነገር የምትፈትሹባቸው መልሶች እነዚህ ሁለት ዓላማዎቻችሁ ግራና ቀኝ ቁጭ አርጋችሁ አይታችሁ የህይወትና የሥራ ዓላማ ይባላል። ዝም ብለን አንጨፈልቅም። ዓላማን ማውቃ የትኛውን ዓላማ? የሥራን ሌላ ጉዳይ፣ የህይወት ሌላ ጉዳይ። በህይወትና በሥራ ዓላማ ላይ ግልጽ የሆነ አቋም ትናንትና 275 ቃላቶች አንዝንበን ከዛ ውስጥ ለእናንተ ገላጭ ሊሆኑ የሚችሉ ነገሮችና የእናንተ እሴቶች ልታረጓቸው የምትችሏቸውን ነገሮች ለይተን አስቀምጠን አሁን ፊት ለፊታችሁ እንዳለ አምናለሁ። እነዚ ወረቀቶች ባላያችሁም እንግዲህ ህሊናችሁ ወቅሳችኋል። ፊት ለፊታችሁ እነዚህን ለማሳካት ምን ያህል እኔ ራሴ ከዚህ በፊት የነበረኝ ሀቢት ወይም ልማድ ምን ነበረ ብላችሁ መገምገም የእናንተ ፋንታ። እኛ አንድ በአንድ እያወጣን እሺ እንዴት ነው አንልም። አሁን ልንሰጣችሁ የምንችለው ነገር በህይወታችሁ ውስጥ ቅድሚያ ልትሰጡት የሚገባቸውን ነገሮች እንዴት አድርገን ልንለይ እንደምንችል እንማማራለን። እንግዲህ ውይይታችን ይረዳን ዘንድ እዚህ ውስጥ ያላችሁ እየተነጋገርን እየተማማርን እኛ አስተማሪ እናንተ ተማሪ እናንተ አስተማሪ እኛ ተማሪ ሳይሆን ልምዶቻችንን እያመጣን ያለን። ስለዚህ ለእሱ እንዲረዳን ሰባት የህይወታችሁን ከባቢዎች አዲስ አማርኛ እንዳትመስላችሁ ከባቢዎች የህይወታችሁን አካባቢዎች አይባልም፣ ቦታ ነው። ከባቢዎች ሁኔታዎችን ስለሚገልጹ ከባቢዎች ብቻ ላይ እንማማራለን። ሌላ ትርኪ ምርኪ አናወራም። የህይወታችሁ ከባቢዎች ምን መሆን እንዳለባቸው ሰባት መንገዶች አሉ። የሰው ልጅ የህይወቱ ከባቢዎች የሚባሉ እነሱ ላይ እናተኩራለን። ስለዚህ የህይወታችሁ ከባቢዎች እነዚህን ይመስላል። ዙሪያችሁ ላይ አንድ ሰው ፊውዝ ያላቃጠለ በቀቀን ያልሆነ አይምሮ የሚሰራ እነዚህ ሰባት ነገሮች ህይወት ውስጥ አሉ። እና አሁን ከነዚህ ውስጥ እናንተ ቅድሚያ የምትሰጧቸው ነገሮች ምንድናቸው የሚለውን ነገር እናንተ ናችሁ የምትለዩት። ለአንዳንዶቻችሁ ሌላ ሊሆን ይችላል።
አንደኛ መንፈሳዊ አምሮይ እድገቶች ራስን ማሻሻያ መንገዶች አንድ ላይ አንደኛ ተደርጎ ተቀምጧል። መንፈሳዊነት የአምሮይ እድገቶች የአምሮይ እድገታዊ አምሮን የማሳደግ መንገድ ማለት ነው። ራስን የማሻሻያ መንገድ ሁለተኛው የህይወት መመሪያዎች ይባላል። የህይወት መመሪያ ውስጥ የቤት ስራዎች አሉ፣ የገንዘብ አመጣጥን እቅድ አለና የመሳሰሉታል። ህይወት የምትመራበት የራሳችሁ ፍልስፍና ሊኖራችሁ ይገባል። እኛ ኢትዮጵያውያን እና ጧጧት ገንፎ ነው መበላው ያቅ ሳምንቱ ሙሉ ቃር ሊገለ አይገባም። ያንተ ራስህ የህይወት ዝንባሌና ልምድ ኖር ይገባል። እኔ ኢትዮጵያዊ ነኝና ጥሬ ስጋ መብላት አለብኝ ብለህ ኮሶን ስትጎትት መዋልና ማደር የለብህም። ያንተ ዝንባሌ መሆን አለበት፣ ካንተ ጋር መጣጣም መቻል አለበት። ስለዚህ የግላችሁ የህይወት መመሪያ ሊኖራችሁ ይገባል። በቤት ስራ ላይ፣ በገንዘብ አወጣጥና እቅድ ውስጥ እና የመሳሰሉት ጉዳይ። ሶስተኛ የጋብቻ ወይም የፍቅር ግንኙነት ሁለተኛው የህይወት መመሪያ የሚባለው። የህይወት መመሪያ ስንል አራተኛ ቤተሰብ የሚባል ነገር አጎት፣ አክስት፣ አባት፣ እናት ዙሪያችሁ ያለው ነገር ማለት። አምስተኛ ጤናና የስፖርት ልምምዶች ናቸው። ስድስተኛ ስራ የሚባል ነገር። ሰባተኛ መዝናኛ አለም ማህበራዊ ህይወት ማለት ነው። እነዚህ ሰባት ነገሮች ልታመጣጥኗቸው የሚገቡ ጉዳዮች ናቸው። እዚህ ምድር ላይ ስትኖሩና ስትሄዱ አንድ ሰው ሊሆን የሚገባቸው በህይወት ውስጥ ሊገለጹ የሚችሉ ከባቢዎች ናቸው። እና በቀን ውስጥ እነዚህ ሰባት ነገሮች በስራ አላማችሁና በህይወት አላማችሁ ውስጥ ሊካተቱ የሚገቡ ቅድሚያ ልትሰጧቸው የሚገባ ነገሮች ናቸው። የህይወት ከባቢዎቻችሁ በእናንተ ህይወት ውስጥ ዙሪያ ያሉ መንፈሳዊ አይምሮዊ እድገቶች፣ የራስ ማሻሻያ መንገዶች፣ የህይወት መመሪያዎች፣ ጋብቻና የፍቅር ግንኙነት፣ ቤተሰብ፣ ጤናና ስፖርት ልምምዶች፣ ስራ፣ መዝናኛ ወይም ማህበራዊ ህይወት የእናንተ ትኩረት ያሉባቸው ኤሪያዎች ሊሆኑ ይገባል ብለን እናስባለን። የማይቀሩ ነገሮች ናቸው። ደግሞ እርስ በርስ እየተያያዙ መምጣት ያለባቸው ነገሮች ናቸው። ሳትዝናና ዘና ሳትል አይምሮህን መኖር አትችልም። ካለ ስራ መኖር አትችልም። ጤና ከሌለ የማይታመን ነገር ነው። ጤና እንዲኖር ደግሞ የስፖርት ልምምድ ያስፈልጋል። ቤተሰብ ከሌለ ምንም የምሰራበት ትርጉም አይገባህም። ጋብቻ ወይም የፍቅር ግንኙነት ከሌለ በጣም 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 አደገኛ ነገር ነው የሚሆን። የህይወት መመሪያዎች እናንተ ህይወት ውስጥ ከሌሉ ደግሞ እንደዛ ኮምፓስ እንደሌለው ጀልባ ቀዛፊ ነው የምትሆኑት። ቀዛፊውንም ጀልባውን ፈጣሪ አድናችሁ። መንፈሳዊነት አይምሮ ውስጥ ከሌለ በጣም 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 የሚያሳፍር ህይወት ውስጥ ነው የምትገባው። መጋዣነት ውስጥ ትገባል። የአይምሮ እድገት የቀነጨረ ወይ አይምሮ እድገትሽ የቀነጨረ ከሆነ ለቃቃሚ ትሆኛለሽ ወይ ለቃቃሚ ትሆናለህ። አማርኛ ይቀር ቅንጠብጥ ከዛ ከዚህ ከዚህ በራስ አንብበ በራስ ክሬት አድርገ በራሱን ነገር አድርገ ከሚነበቡ ነገሮች አምጥተ የሆነ ነገርን ማድረግ አችልም። ህይወት ላይ መተርጎም አችልም። ራስን የማሻሻያ መንገዶችንም ደግሞ ካላወቅ እንደ ደርግ ወታደር በቆምክበት ሂድ ይሆናል። አቧራ ይጨርሳል። ኩባ ምናም ምናም ያቅ ታሪክ ታወራልና ጌም ኦቨር በቃ። እነዚህ ነገሮች እናንተ ህይወት ውስጥ ሊኖራችሁ ይገባል። ቆይ በቀን ውስጥ 8 ሰዓት ልተኙ ትችላላችሁ? እሺ 8 ሰዓት ተኛችሁ እንበል፣ እንደዚህ እናድርገው። 8 ሰዓት ተኛችሁ
كاري 16 ساعات علاجو كنذي 16 ساعات وسط ولا ساعاتوچن لمغبنا لنصنا متبقى يراغاچوت بلاچو اسو كذا اولموست بقن وسط 14 ساعات ينقات ساعات علاچو نبل ارلا مولي 14 ساعات علا نا بقن 14 ساعات وسط بسامن 98 ساعات يمراچو حال معناته اوكي بس 98 ساعات እሺ በቀላሉ እንደሆነ ለሂሳብ እንዲመቻቹ ለማሰብ እንዲቀላቹ በሳምንት ወደ 100 ሰዓት እናጠጋጋው እና ምንም እንቅፋትና ችግር በሌለበት ፍጹም ዓለም ውስጥ እነዚህ 100 ሰዓት እንዴት ተከፋፍሉታላችሁ? እነዚህ 100 ሰዓት ለዓላማችሁ መሳካት እንዴት ተጠቀሙበታላችሁ? ለማሰብ እንዲመቻቹ ምንም በቃ እንቅፋትና ችግር የለበት ፍጹም ዓለም ውስጥ እነዚህ 100 ሰዓት እንዴት ተከፋፍሉታላችሁ? እነዚህ 100 ሰዓት ዓላማችሁ ለማሳካት እንድትችሉ ትጠቀሙበታላችሁ? እውነት ተጠቀሙበታላችሁ? ራሳችሁን ፈትሹ። አዎ የምትሉ ሰዎች ትንሽ እንኳን ዝግ ስትዘጉ እንዴት እንደሚያረጋችሁ እናንተና ፈጣሪያችሁ ትዋወቃላችሁ። ትንሽ እንኳን ኪሳችሁ ሞላስት ትጠቀሙበታላችሁ እነት ለምንስ ከባቢ በምን አይነት ከባቢ ላይ ብዙ ሰዓት ትሰጣላችሁ? ለየትኛው? ለጸሎት? ለሥራ? ለጤና? ለቤት ሰዎቻችሁ? ወይስ ለዳንኪራ? ለንቱ ፍንቱ? እሺ ይሁንላችሁ። ለቤት ሰዎቻችሁ ቅድሚያ ሰጣችሁ እንበል ወይም ለቤት ሰዎቻችሁ ለራሳችሁ ቅድሚያ የምትሰጡናችሁ ምን ነበር? እሺ ለቤት ሰዎቻችሁ ቅድሚያ የምትሰጡ በራሳችሁ መንገድ ቅድሚያ መስጠት አለባችሁ ማለት ነው። ይሁንላችሁ ለቤት ሰዎቻችን ያላችሁ ሰዎች እኔ ምንም አይደለም ፈራጅ አይደለሁ ማርፈርድ ለቤት ሰዎቻችን ብላችሁ የምታስቡ ሰዎች ያዙልኝሽ ለቤት ሰዎቻችሁ በራሳችሁ መንገድ ቅድሚያ መስጠት አለባችሁ ብለን እናምናለን እንደዛ አስቱ። እሺ ድንገት የቱ እንደሚቀድም ለማወሰን ግራ ተጋብታችሁ ራሳችሁ ልትጠይቁ ምናምን የትኛው ነው ላረግ የሚገባኝ ብላችሁ ጠይቃችሁ ራሳችሁን አጣጡ። በሐሳባችሁ ውስጥ ሲያልፍላላችሁና ቅድሚያ ለሰጡት የምትፈልጉትና አሁን የምትኖሩበትን የእውነታ ዓለም ልዩነት እንዴት ትገልጹታላችሁ? አሁን እናንተ አይምሯችሁ ውስጥ ያለውን ነገር አይ ቅድሚያ ለእናቴ እናቴ ይባላል አይ ሚስቴ ይባላል አይ አባቴ አይ ከነሱ አይ ከልጆች ጋር ምናምን ያራችሁ አይምሯችሁ ውስጥ የምትዘላብሩትን ያሳርጉና እንዴ ወድኑ ወደሆነ ወደተኛው ዓለም ወደ እውነተኛው ዓለም ገልብጡት። እንዴት ትገለብጡታላችሁ? በሐሳባችሁ ቅድሚያ የምትሰጡት የምትሉትና በእውነት ዓለም ቅድሚያ የምትሰጧቸው ነገሮች አንድ አይነት ናቸው? ናቸው? ቦታው ላይ ስትገኙና እናንተ ሳትዛጋ ሳትገኙ በምን በምታስቡት ቅድሚያ የምትሰጡት ነገር እውነት ነው? ለምሳሌ እዚህ ለስራ ሄዳችሁ መካከለኛው ምስራቅ ላይ ያላችሁ ወይኔ አገሬ ገብቼ እናቴን አፍቃኝ ምናምን ስትይ አገርሽ እንደገባሽ ከኤርፖርት አለም እንደ ሜሞና ቻንትን ምትጁ ልጨፍሪ ሆቴል ይዘሽ እዛ ስትሆኚ ግን ምናፍቅሽ እናቴ ምናምን ምናምን እዚህ ስትመጪ ግን ገና የሚቀበልሽ የኤርፖርት ታክሲ ሹፌር ነው። ጥያቄያችሁ እኮ ስንት አመት ከኢትዮጵያ ውጭ ኖራችሁ ስትመጡ እኮ ከኤርፖርት ይዟችሁ የመጣውን ሹፌር እዚያ ደውልልሃለሁ ከተማው አሪፍ አሪፍ ክለብ አለ አይደል እንዴ አይደል እንዴ የምትሉት አሪፍ አሪፍ ምግብ ቤት ተፈየኛለ ነው እንጂ እዴ ገብታችሁ ሲያጎት ቤት የእናቴ ቤት የወንድሜ እንትን ምናምን የወንድሜ ሚስት ቤት ሰዎች ይጋናችሁ ፋሚሊ ያላችሁ እስቲ ቁልፍ ቦታ ከተማው ላይ ያደገ ያለ ቦታ ያልቆመ በካሬ ከፍ ያለ ወደፊት ከተማው ሴንተር የሚሆን ኤሪያ የትኛው ነው እስቲ ሊ ምን ልገነባች ይላሉ ከተማው ምናምን አትሉ ማን ሃይላንድን ይዞ ማማስ ኪችን እናንተን ይራውጥል እውነተኛው ዓለም ላይ ኑ ተመለሱ ወደዚ እውነት አሳባጁ ቅርሜ ውስጥ ያለ አሁን እውነት እንደዚህ ቢኖርኝ የህይወት ዓላማዬን ካሳካው በኋላ የሥራ ዓላማዬን ካሳካው በኋላ አገር ይስገባ ይሄን ላረግ አው በመናብ አው ኑ ወደ እውነተኛው ዓለም ስትገቡ እዚህ ምንድነው የምታረጉት? ስንቶቻችሁ ናችሁ 4 5 አመት ቆይታችሁ እዚህ መጣችሁ 100 200 300 ሺህ ብር አጥፍተሽ ተመለሰሽ ደግሞ አሁን እየሰራሽ ያለሽ ስንት አላችሁ እዚህ ውስጥ?
ያን ድጋሜ በህይወታችሁ እንዳይመጣን ጎራችን እስከምንሰነጠቅ ድረስ ምንጭ ቀድሚያ ለሰጡት የምትፈልጉት ጉዳይ እነት እንዲሆን ምን ማከናወን አለብን ብላችሁ ነው በዚህ ሰዓት ራሳችሁ መጠየቅ ያለባችሁ። እነት ማንደማታረጉት እስከዛሬ የነበራችሁ ለምምድማ አጥታችኋል። አላማ ታወጣለ፣ እቅር ታወጣለ፣ ዝርዝር ታወጣለ፣ ህልሜ ነው ትላለ፣ ቀነገረብ ታስቀምጣለ። ከዚህ ከላቀለ በኋላ የህይወት አላማና የሥራ አላማን ለይ። ከዛ ውስጥ ዛሬ ቀድሚያም ሰጠው ነገር ለይ። በመረጣችሁት ከባቢ ከዚህ በፊት ያላችሁና ህይወታችሁ ላይ ታላቅ ለውጥ ሊያመጣ የሚችል መሆን መቻል አለበት። መጀመሪያ ያላችሁ ነገርን ያዙ። የሌላችሁን ወደፊት የምትዘረጉ ሰዎች እስቲ ያላችሁ ነገር ላይ ኢንቨስት አድርጉ። ነገር ያለው አሁን ሀብት ያርክ እንትን ያርሽ ብርጄ ሳልመጣ 4-5 በርሜል ይዤ ሳልመጣ አረ የሆነ መኪና ሳልገዛ ቤት ሳልገዛ ምናምን ይያልክ ዛ ያኗኗሪ ሆነ ወይ ሆነሽ ጥሉጥል ያርሽ እናተሽን አባተን ታጣና ወይ በግዜ አሁን ትንሽ ይባለክ ብር ሄደ የስኳሩን ወይ ደም ግፊቱ ወይ ሆነ ነገሩ ማስተጋስ እየቻልክ ይዘው መጣ ያን ሁሉ ዶላር በሙሉ ላታተርፍ ኮሪያ ሄደ ስትገፈግፍ እድሜ እንዳጨው እጃችሁ ላይ ያለውን ነገር መጀመሪያ ከዚህ በፊት ያላችሁን በከባቢያችሁ አሁን በመረጣችሁት ዋና አላማችሁ ውስጥ በከተታችሁ ከዚህ በፊት እጃችሁ ላይ ባለ ነገር ላይ እና ህይወታችሁ ላይ ታላቅ ለውጥ ሊያመጣ የሚችል ነገር ላይ ማተኮር አለባችሁ። ቀድሚያ የምትሰጡት ነገር አንዱ ይሄ ነው መሆን ያለበት። ታጣጡት ከእጃችሁ ሳያመልጣችሁ ከጃቱ ሳያመልጣችሁ። ሌላም ልጨምርላችሁ ሐዘናዘን እንዳይሰማችሁ ለምሳሌ አካል ብቃት እንቅስቃሴ ለመስራት ብታስቡና በየቀኑ 10 ደቂቃዎች ለመሮጥ ብታቀዱ ይሄን ትንሽ የሚመስል ውሳኔ ግን ወደፊት የህይወታችሁ ላይ ትልቅ ውሳኔ ትልቅ ለውጥ ነው የሚያመጣው። ምናልባትም በኋላ በህይወታችሁ ውስጥ የተዝረጠረጠ ቦርጭ እንዳይመጣ ወይም ከሚስት ጋር አምጣልኛችን አማርኛም ነው ተራርቀናል ተራርቆ ማን ምናምን ምትላታለች አንድ ጓደኛችን ግራ ገብቶ ቦርጭን አንዘራጠ ባህቱ ይኖርሃል ምን ይመስለች ቆንጆ ሚስት አለች ሳትደራረስ እዚህ ማስልጣኝ ላፍ ያረጋል ዋይ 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 ትዘፍናለህ ወጥ ካሁን ኤክሰርሳይዝ ስራ ወንድም ብር ልትሰራ እንደምትሮጠው ብር ልትሰሪ እንደምትሮጪው ቦርጭሽንም ለማጥፋት ስሪ። ቀድሚያ ምሰጪው ምንሽ ነው ምን ነው ሙሌ ጤና የሚባል ጉዳይ አንተ ስትኖር ነው አንቺ ስትኖሪ ነው መጀመሪያ ለእናትሽም ለአባትም ለሚስትም ለልጆችም ማረግ የምትችለው። ነገር ያለው ካፕተ ሰቡ በደረጃ ሲገባ አንተ በሊሹ ንጣፍ እየተገፋ እንዳትገባ 30 ደቂቃ ዱብ ማለት አቀተው ማለት ቦርጭ የልብ ድካም ምንም አያመጣው ታሪክ አለ ልዘርዝርብል እና ቋለን እንዴት አይነት ታሪክ ያመጣብን እንደው ሰርፕራይዝ ነው እናረጋችሁ በቪዲዮ ስንገር ራስ አለ አይደል እንዴ ምናምን ምትሉ አስቆጥርሻለሁ 6 ነው እኔና ሙሌ 8 ፓክ እና 10 ፓክ እና አስቆጥራችኋለሁ ጠብቁ ሰሞኑን ሙሌ አላያችሁትም ጫካው ነው ቪዲዮ እየሰራ ያለው ሁሌም እንነግራችኋለን ሁሌም ቢው ወደ አላማችሁ ሊያስጠጓችሁ የሚችሉ ቀላልና ትናንሽ እርምጃዎችን ጀምሩ ቀላል በ አም ቀላልና ትናንሽ እርምጃዎችን ጀምሩ እዛ ጋ ነው ለማዳብቱን እየከሰከሳችሁ ተይራችሁ ትላልቅ ለውጥ መታመጡት
እናም ስታቀዱ ዋና አላማና ግራና ቀኝ የህይወት አላማና የስራ አላማ ብላችሁ ስትለያዩ ስታስቀምጡት ቅድም የዘረዘርንላችሁ ነገሮች ሰባት ነገሮች ቅድሚያ ልትሰጧቸው የሚገቡ ነገሮች ናቸው። ህይወት ሊያስቀጥሉ የሚችሉ ነገሮች ስለሆኑ ብር ብቻውን ምንም ህልም ካለ ጤና ከንቱ፣ ህልም ካለ ቤተሰብ ከንቱ፣ ህልም ካለ ፍቅር ከንቱ። ሰብስበሽው ህልምሽን ዋው ብለሽ ፋብሪካሽን ከፍተሽ ዋው ብለሽ በኋላ ጎመኔ አግብተሽ ናተነስ ከየት ይመጣል? ስትቃጣ እንዳትይ ቆስጣን ጎመን የምትለው ነገር ሰኒ አቻቹ ህይወትና የሥራ አላማችሁ አቻቹ። አብዛኞቻችሁ የሥራ አላማ ነው ያላችሁ፣ የህይወት አላማችሁ ዜሮ። ለምን? ለእናንተ ቀላል ነው መተንፈስ፣ ለእናንተ ቀላል ነው ይሄ ሰጋቱራ መሙላት ሆድ ተነስቶ መሄድ መራመድ ቀላል ነው። ሌላ ምሳሌ ላምጣላችሁ። የጋብቻችሁን ህይወት ያማረ ለማድረግ ካቀዳችሁ እንደዛ ብላችሁ ደግሞ ያስቀመጣችሁ ሰዎች ካላችሁ ድንገት የጋብቻ ህይወት እና ከዛ ያገባዋት ከሚስቴ ጋር ዋው ምን ገና ካው ወጥሩ። እንደሱ አይነት ህይወትን ያማረ ማድረግ ከፈለጋችሁ አሁን ያለቻችሁን ገርልፍሬንድ በሌሎች እቅዶቻችሁ ሊያበላሹ የሚችሉ ሊሆን ይችላሉ። ሙሌ ከባባድ ቦታ ነው። ቁጠባን ሊቀንስ ሊያበላሽ ሊያነቃንቅ ይችላል። ቁጠባሽን ሊያነቃንቅ ይችላል። አዎ፣ ግን ገንዘቡን አልባሌ ባተሌ ቦታ ከምታሳልፉ በህይወታችሁ ውስጥ ቅድሚያ ለህይወት ፍቅራችሁ ስለሆነ ነገ ትቶ ለመሄድ ጓደኛ አብሮ ምናምን አብሮሽ ምዛላለች ሺሻና መጠጥ ውስኪ እያስወረሽ ወይ እያስወረሽ ከምትጃጃይ ነገ አገባታለሁ ለምትሏ ሴት ጊዜ ሰተ ራት ብትጋብዝ እዚህ ጋር ልባሌ የምታወጣውን ወጪ ትቀንስና የፊውቸር ሚስትህን ወይም የወደፊት ባልሽን ወይም የወደፊት ሚስትህን በደንብ ጊዜ እየሰጠህ አብረ የሆንክ ታሳልፋለህ። ትዳር ከገባ በኋላ ይናፍቅሃል ወጥቶ እራት መብላት። 360 ዲግሪ ይቀየርልሃል። አሀ የቆጠብኩት ብር ያዘ ኖ ሌላ ቦታ ተበትነዋል። ሌላ ቦታ ተበትነዋል። አመቻች ካሁን አንዳንዴም ቅድሚያ ለምትሰጡት ብቻ ቅድሚያ መስጠት ይከብዳል። ግን አቻችሁ ከቤተሰባችሁ ጋር ጊዜ የምታሳልፉ አስባችሁ ጊዜ የምታሳልፉ ከቤተሰቦቻችሁ ጋር ምናምን አስባችሁ ስራችሁ ይጎዳ ይሆናል። አንዳንዴ ሙሌ እዛ ሩቅ የሆነ ኪሎ ሜትር መሄድ ድንገት የስራ ፕላንህን ወይ ስራ ፕላንሽን ይነካካ ይችላል። ሁለቱን ግን ማቻቻል ቅድሚያ ለሰጡት የሚገባ ጉዳይ ነው። ማቻቻ መንገድ መፍጠርና መጠቀም አለባችሁ። ዛሬ እውቀት አታነቡም እንጂ የምታነቡ ብትሆኑ የምትገልጡ ቢሆን የሆነ ቦታ የሆነ ነገር ብትፈልጉ ዛሬ እውቀት እንደረከሰ ምንም ነገር ረክሶ አያውቅም። እዚህ ያለ በፈለጋችሁ አማራጭ አለ። ይሄ ወርዶ ቲክቶክ ላይ ቆመጥ እናንተ ብቻ ልባችሁን ክፈቱ። ለመለወጥ ብፈልጉ ልማዶቻችሁ ለመቀየር ፈልጉ እንጂ ስንት ብሎገር አለ፣ ስንት ባለሙያ ኢንተርኔት ላይ ስንት በስንት ሚሊዮን ብር የሚገኝ መረጃ ዘርግፉት። ማን ግን እናንተ ያንብብላችሁ? እናንተ የሚያሳስባችሁ እኮ ዳናይት ደህና አደረች አላደረች እኮ። እነዛ ካፕሎች ነገ ደግሞ እንዴት ፕራንክ ይደራረጋሉ? ኬክ ይደፋባቸውን? ኬኩ ቢጫ ይሆን ሰማያዊ ይሆን እኮ ነው የሚያስጨንቅሽ አንቺ። እሺ፣ ጤናችሁን መጠበቅና ሰውነታችሁን መገንባት ከፈለጋችሁ ትልቁ ጉዳይ እሱ ስለሆነ አትሸወዱ። ጤናችሁን መጠበቅ፣ ሰውነታችሁን መገንባት አዳዲስና ቀጣይነት ያለው ልማድ መከተል ይኖርባችኋል። ምናልባት ይሄ ልማድ ከባድ ሊሆን ይችላል።
ጤናማና ደስተኛ ትዳርም ከፈለጋችሁ ተጠቅሎ ነገር ሁሉ ዛጋኔ ነው። ቲቪ እና ኮምፒውተር ፊት ለፊት መታጠፉትን ግዜ መቀነስ አለባችሁ። በየሶሻል ሚዲያው ላይ እምትዞሩ መቀነስ መቻል አለባችሁ። ካልሆነ ከባድ ሁኔታ ውስጥ ነው የምትገቡት። ቅድሚያም ስጡት ነገር ወቁ። ጤና የሚባል ነገር ደግሞ አለ። ስንቶቻችሁ የህይወት አላማችሁ ላይ እንደጻፋችሁት አላቅም። ይሄ ሚሊየነር ቢሊየነር ጤና ከሌለ ከንቱ ምን ያደርጋል? ጤናን እያስጠበቅ ግን ቢሊየነር መሆን ትችላል፣ ባለጸጋ መሆን ትችላል፣ መንፈሳዊ መሆን ትችላል። ታዲያ እዚህ ጋር ግን ለህይወታችሁ ቅድሚያ መስጠት ብቻውን በቂም እንዳለው ነገር እነግራችኋለሁ። ዛሬ ቅድሚያ የምትሰጡትን ነገር ማወቅም እሱ ብቻም በቂም ማለት ነው። በቃ አቦ ቅድሚያ የምትሰጡን አውቅ ያለው ብለህ እንዳትሸወድ። በቂ አይደለም። በህይወታችሁ መሆን የምትፈልጉትን ለመሆን ከባድና ፈታኝ እርምጃዎች መውሰድ እንዳለባችሁ ልታውቁ ይገባችኋል። ማወቃችሁ ቅድሚያ የምትሰጡትን ማወቃችሁ አይደለም ጋራንቲ ያለ። ከባድና ፈታኝ እርምጃ መውሰድ አለባችሁ። ያ ከባድና ፈታኝ እርምጃ ደግሞ የምታነጣጥሩት ደግሞ ሁሌም ልማዳችሁ ላይ ነው። ልማዶቻችሁ ተቀጣጥሎ ራሰ ባር ማንነታችሁ፣ ባህሪያችሁ፣ ምናችሁ ይሁን ህይወታችሁ ይሁን የየቀን ድግግሞሽ ልማዳችሁ ላይ ነው። ለዚህ ነው ልማዳችሁን በመቀየር ህይወታችሁን ትቀይራላችሁ ብለን በሁለት ባች እየጨቀጨቀን ያለ ነው። ሰዓት እያፈራረቀ ወደ አላማችሁ ከተጠጋችሁ ቁጥር ነገሮች እየቀለላችሁ ይመጣል። ልምዳችሁን በቀየራችሁ ቁጥር ነገሮች መስመር እየያዙ ይመጣል። ከዛ በጊዜ ሂደት የቀድሞ ልማዳችሁ ምርጫዎቻችሁና ጠባያችሁን ትረሳላችሁ። አይናፍቋችሁም። በቃ አንዳንድ አላችሁ እኮ አሁን ራሱ ይናፍቃችሁ። የናፈቃችሁ እኮ አላችሁ። የለንም ካላችሁ ስም እየጠራው እናገራለሁ። እምቢ ካላችሁ አላችሁ። ስትቀብሩት ራሱ አረቃችሁ ያልቀበራችሁት አላችሁ። አትሽው አያ ብቻ ነው ውሃ ውስጥ ገብቶ ታጥቦ ተመልሶ አመድ ላይ የሚንደባል። እሱ መጫኔ አይቀርም ብሎ እና መባካችሁ ልማዶቻችሁ ላይ ፎከስ አሉ። እነዚህን ቅድሚያ ማወቃችሁ፣ ቅድሚያ መስጠት ማወቃችሁ ብቻ አይ እርምጃ ወስጃለሁ ምናምን ብላችሁ የሚደመሰስ የሆነ ግሩፕ ወይ አንጃ ምናምን አይደለም። ሺህ አረም በነቀልከው ቁጥር ነቀልክ ጣልኩ ብለህ አትረጋጋም፣ ተመልሶ ይመጣል። እርምጃው ተከታታይ የሆኑ ሀቢት መሆን አለበት። ድራሹ ማጥፋት አለባችሁ ውስጣችሁ ያለው ነገር። እናም ዛሬ እንግዲህ ቅድሚያ የምትሰጧቸውን ነገሮች ለዩ ብለን ለይታችኋል ብለን እናምናለን። ስራ፣ ቤተሰብ፣ ጋብቻ ወይም የፍቅር ግንኙነት፣ መንፈሳዊነት፣ አይምሮዊ እድገቶች፣ ራስ ማሻሻያ መንገዶች፣ መዝናኛ፣ ማህበራዊ የህይወት መመሪያዎች፣ ጤናና ስፖርታዊ ልምምዶች ብለን ጠቁመናችኋል። አሁን ራሳችሁን የታዘባችሁን ይመስለናል። በተለይ የህይወት አላማችሁ ላይ አየት ስታረጉት እውነት ግን ጤናዬ ከሌለ ለጤናዬ ለካለ እንደዚህ መስራት አለብኝ፣ ረዘናም ማለትም አለብኝ፣ ስትረስ ማብዛት የለብኝ፣ ስራ ላይ ጥሩ ኦኬ፣ እሱ የስራ አላማ ላይ አመጣዋል፣ ቤተሰብ ኦኬ፣ ይህን ጉዳይ መለየት መቻል አለባችሁ እና እንዴት ማቻቻል እንዳለባችሁ መረዳትና ማወቅ አለባችሁ። ቅድሚያ የምትሰጡትን ነገር ለዩ። ይሄን ይመስላል። ቴንክ ዩ በጣም